ሼህ ሀጂ መሐመድ አሚን ጀማል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ መሐመድ ኑር ሼህ አህመድ ሻፊ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የተከበራችሁ ሚኒስትሮችና አምባሳደሮች ኩራንና ኩብራት ጥሪ የተደረገላችሁ እንግዶች የተከበራችሁ መላው ያገራችን እስልምና እምነት ተከታዮች ከሁሉ አስቀድሜ መላው እስልምና እምነት ተከታዮች ዘንድ በታላቅ መንፈሳዊ ስነ ስርዓት በሚከበረው 1438ኛ የኢዳል ፈጥር በዓል ላይ ተገኝቼ መልእክት ማስተላለፍ በመቻሌ የተሰማኝ ልባዊ ደስታ በአዲስ አበባ ከተማ አስተዳደርና በራሴ ስም እየገለጽኩ መላው እስልምና እምነት ተከታዮች እንኳን ለበዓሉ በሰላም አደረሳችሁ እላለሁ። የሀገራችን ህዝቦች ዘርና ሃይማኖት ሳይለያቸው የእኩልነትና ፍትህ የሰፈነበትን ስርዓት ለመገንባት በከፈሉት ታላቅ መስዋዕትነት ዛሬ በሀገራችን የሃይማኖት እኩልነትና የእምነት ነጻነት ህገ መንግስታዊ ዋስትና እንዲያገኝ ከመደረጉን ባሻገር በእንዲህ አይነት የደመቀ ስነ ስርዓት በጋራ ተሰባስቦ የእምነት በዓላት ማክበር ተችሏል። ቁርአን የሃይማኖት አባቶች የተከበራችሁ ታዳሚዎች የሀገራችን እስልምና እምነት ተከታዮች በህገ መንግስቱ በተቀመጠው እምነትን በነጻነትና በእኩልነት የማራመድ መብት በመጠቀም ሃይማኖታቸውን ከማክበርና ከማስፋፋት ባሻገር በሀገራችን እየተካሄደ ባለው ማህበራዊና ኢኮኖሚያዊ እንቅስቃሴ ውስጥ እያደረጉት ያለው ተሳትፎ በአብነት እንደሚጠቀስ መንግስታችን በጽኑ ያምናል። በመሆኑም የሁሉም እምነት ተቋማት ህገ መንግስቱ ያጎናጸፋቸውን መብት በመጠቀም በአገር ግንባታ ሂደት ውስጥ ንቁ ተሳታፊ በመሆን ከድህነትና ከኋላ ቀርነት የተላቀቀች አገር ለመገንባት በምናደርገው ጥረት የዜግነት ግዴታቸውን እንዲወጡ በዚህ አጋጣሚ ጥሬን አስተላልፋለሁ። በተጨማሪም የሃይማኖት አባቶች ለዘመናት ያዳበርነውን የአብሮነትና የመቻቻል አኩሪና ወርቃማ ባህላችን ለአዲሱ ትውልድ የማስተማርና የማሳወቅ ታላቅ መንፈሳዊ ኃላፊነት እንዳለባቸው ተገንዝቦ ተገቢውን ጥረት እንዲያደርጉ መልእክት እያስተላለፍ የቀድሞ ገናና ታሪካችንና የቆየው የመከባበርና የመቻቻል አኩሪ ባህላችን ማውሳት እንደተጠበቀ ሆኖ የሀገራችንን ስም ዳግም ለማደስና በስልጣኔ ማማ ላይ ለማስቀመጥ የሚደረገው የዘር ድህነት ትግል በድል ለማጠናቀቅ ሃይማኖትና ዘር ሳይለየን እጅ ለእጅ ተያይዘን እንድንረባረብ በድጋሚ ጥሬን ማስተላለፍ እፈልጋለሁ። በመጨረሻም በሁላችንም የጋራ ጥረት ሰላም የሰፈነባት ዜጎች በመከባበርና በመቻቻል የሚኖሩባት ያደገችና የበለጸገች የጋራ ሀገር ለመገንባት ከምንጊዜውም በላይ እጅ ለእጅ ተያይዘን እንድንረባረብ እያሳሰብ በድጋሚ መልካም የኢድ አል ፈጥር በዓል እንዲሆንላችሁ እመኛለሁ። ኢድ ሙባረክ።